ሰላም ጤና ይስጥልን። በመላው ዓለም የምትገኙ የእንየት ተከታታዮች እንዴት ናችሁ? እኔ ደህና ነኝ ይባላል። ዛሬ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ከጸጉር ውበት በተጨማሪ እንደዚህ ባህር ዳር አካባቢ የሚገኙ ምርጥ ምርጥ ቦታዎችን አስጎበኛችኋለሁ። ምናልባት በአማራ ክልል ባህር ዳር አካባቢ የምትመጡ እንግዶቻችን ይህ ያለሁበት ቦታ አባንቲ ይባላል። መጣችሁ እንድትጎበኙት መልእክት አስተላልፋለሁ። እንግዲህ እኔም ልጎበኘው ወደዛ እየሄድኩ ነው ማለት ነው። ያለውን ነገር አሳያችኋለሁ። እስከዛው አብራችሁ ይቆዩ። እንግዲህ እንደምታዩት ወደ ብሉ ናይል አባንቲ፣ ይህ ፊት ለፊት የምታዩት ጣና ሐይቅ። በጣና ሐይቅ ላይ ብዙ አብያተ ምንድነው ገዳማት ይገኛሉ። ከስንት በላይ ናቸው? ስንት ይሆናል? ከአስር በላይ በጣና ሐይቅ ላይ ከአስር በላይ ገዳማት ደሴቶች ይገኛሉ። ጣና ነው ማለት ነው። ብዙ ቱሪስቶች ባህር ዳር የመጡ ጣናን ሳያዩ በጣና ላይ ሳይሄዱ ገዳማትን ሳይጎበኙ አይሄዱም። ወደ አባንቲ ብሉ ናይል አባንቲ እየሄድን ነው ማለት ነው። በጣም ያምራል።